ኢትዮጵያ መንግስት የኢኮኖሚ እድገትን ለማምጣት በተለይ በፋይናንስ ዘርፉ የማሻሻያ ስራዎችን በማከናወን ላይ ይገኛል። ከነዚህም መካከል የካፒታል ወይም የአክሲዮን ገበያን ለማቋቋም የሚደረገው እንቅስቃሴ ተጠቃሽ ነው። ኢቲቪ ያናገራቸው የምጣኔ ሀብት ባለሙያዎችም የካፒታል ገበያን ምንነትና ገበያውን ለመጀመር የተከናወኑ ተግባራትን ያስረዳሉ። የግል ድርጅቶች ከሚያደርጉት የንግድ ትራንዛክሽን በተረፈ ደግሞ መንግስት የተለያዩ ሀብቶችን ማፈላለግ በሚፈልግበት ሰዓት ለምሳሌ የብድር ኢንስትሩመንቶች ሊሆኑ ይችላሉ። እነሱም ለገበያ ቀርበው ከገበያ ውስጥ ካፒታል የሚሰበሰብበት ገበያ ነው። ዜጎች ቁጠባቸውን ወደ አትራፊ ኢንቨስትመንት የሚያወጡበትም መድረክ ነው። ካፒታል ገበያ በዋነኝነት አንድን ኢኮኖሚ ለማነቃቃት ሀብትን በማሰባሰብና ተቋማቱ ወይም ቢዝነሶችን የስራ ማስፋፊያ ስራ እንዲሰሩ የካፒታል ምንጭ ሆኖ የሚያገለግል የህግ ማዕቀፎች መቀየር ነበረባቸው። የተቋማት አደረጃጀቶች መሻሻል ነበረባቸው እና በገበያ ውስጥ ያሉ መዛነፎች በአጠቃላይ መስተካከል ነበረባቸው። ስለዚህ መንግስት በ2018 ለውጡን ተከትሎ የወሰደውን እርምጃ እንደ መሰረት ወስደን እሱን ለማስተካከል የፋይናንስ ስፔሱን የተሻለ ተወዳዳሪ፣ ሁሉንም የሚያሳትፍ ስለዚህ እነሱን ለመፍጠር የሚያስችል መድረክ ነው እየፈጠረን ያለ ነው። የአክሲዮን ገበያ በኢትዮጵያ መጀመር የፋይናንስ ተደራሽነትና አካታችነትን በማስፋት ሁለንተናዊ ምጣኔ ሀብታዊ ፋይዳ እንደሚያስገኝም ባለሙያዎቹ ይገልጻሉ። በሀገር ውስጥ ደረጃ ያለውን ሰርፕለስ ካፒታል አሟጠን እንድንጠቀም፣ በዓለም አቀፍ ደረጃ ሪዝ እንድናደርግ ይጠቅመናል። በገቢም ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ገንዘባቸውን ጥሪታቸውን በተሻለ ሊያሳድጉ የሚችሉበት የኢንቨስትመንት አማራጮችን አብሮ ይዞ የሚመጣ ነው የሚሆነው ማለት ነው። የአክሲዮን ገበያ ስርዓት ግልጽነትና ተጠያቂነት ያለው ዘመናዊ አሰራር የሚከተል በመሆኑ ለገበያ አሰባሰብም አስተዋጽኦ እንደሚያበረክት ተገልጿል። ወጪ ገቢው የሚታወቅ፣ ሽያጭ መጠኑ የሚታወቅ፣ ፕሮፐርሊ ትራክ መደረግ የሚችል ተቋማት እየኖሩ ይሄዳሉ ማለት። ስለዚህ የታክስ ስርዓታችንም አብሮ ይዘምናል፣ አብሮ ይሻሻላል። የካፒታል ገበያ ከሚያስገኘው ፋይዳ አንጻር ሊያስከትል የሚችለው አሉታዊ ተጽዕኖ አነስተኛና መከላከል የሚቻል ስለመሆኑም የምጣኔ ሀብት ባለሙያዎቹ ጠቁመዋል። ከተለምዶዊ ካፒታል ለመቆጣጠር ቀላል አይደለም። ትንሽ ሶፊስቲኬትድ ነው የሚመጣው ካፒታል። የገበያውን የምናስተዳድርበት መንገድ የምንመራበት መንገድ መዘመን አለ። እሱ ካልዘመነ በስተቀር ለተለያዩ ኢኮኖሚያዊ መንገጫገጮች ሊያጋልጠን የሚችል ገበያ ነው፣ ግን የማይቀረፍ አይደለም። ሪስክ ለመቀነስ የሚደረጉ ብዙ ራሳቸውን የቻሉ ፕሮሰሶችና ፕሮሲጀሮች አሉ። ስለዚህ ከዛም አንጻር የተሻለ የኢንቨስትመንት እድል እንደሚፈጥር ይታመናል። በኢትዮጵያ የመጀመሪያውን የካፒታል ወይም የአክሲዮን ገበያ ለማቋቋም የተደረጉ ጅምር ስራዎችና ኃላፊነት ለኢትዮጵያ ኢንቨስትመንት ሆልዲንግ መሸጋገሩ ይታወሳል።